ሩሚዲአሰላሙ አለይኩም ወረመቱ ላሂ ወበረካቱ እና የተከብራችሁ የሀሩን ሚዲያ ተመልካቾቻችን እንደምንውላችኋል እንደምናምስታችኋል ሀሩን ሚዲያ የዕለቱን ልዩ ትንታኔ ዘንላችሁ ቀርበናል ህንድ የህንድ አመራሮች ረሱል ሰለላሁ ላሁ ለ መስደባቸውን ተከትሎ አለም አቀፍ ቁጣ ያቀስቅሰዋል ይህንን በተመለከተ ያዘጋጀነውን ልዩ ትንታኔ ዘንላችሁ ቀርበናል አብራችሁን ሁኑ መልካም ቆይታ በህንድ በህንድ ينارين را مودي مسلم تعلم من قسنا ينبي صلى الله عليه وسلم مسدب كفتن يا كتا فتروال يهند قجي بارتي هونو يا بي جي بي كفتن يا نبي محمد صلى الله عليه وسلم لاي سدب مسن زرات جو انتكتلو عالما كف كتا تكسكسوال ينن تكتلو بارتيو بي جي ተሳዳቢ አመራሮቹን ኑፖር ሻርማን ና ናቪድ ኩመር ጅንዳልን ከፓርቲው አባልነት አግዷል በመግለጫውም ሁሉንም ሃይማኖቶች እንደሚያከብር በመግለጽ ማንኛውንም ሃይማኖታዊ ስብዕናዎች መስደብ አጥብቆ ያወግዛል ሲል ገልጿል። ክስተቱን በተመለከተ ዝርዝር ጉዳዩን ሃሩ ሚዲያ እንደሚከተለው አቅርቧል የጠቅላይ ሚኒስትር ናሬንድራ ሞዲ ፓርቲ የህንድ ገዢውን ባሃርቲያ ጃናታ ፓርቲ ፒጄፒ ፓርቲን ሁለቱ የፓርቲ ቃል አመራሮች በነቢዩ መሐመድ ስለ ላሁ ወሰለም ላይ የሰነዘሩትን ስድብ ተከትሎ አለም አቀፍ ዲፕሎማሲያዊ አውሎ ንፋስ ከሰሞኑ ህንድን መጥቷታል የቢጄፒ ብሔራዊ ቃል አቀባይ ኑፖር ሻርማ በቅርቡ በተደረገው የቴሌቪዥን ክርክር ላይ በሰጠችው አስተያየት ሳቢያ ከፓርቲው ተቀዳሚ አባልነት የታገዱ ሲሆን የቢጄፒ ዴሊ ሚዲያ ኦፕሬሽን ኃላፊ ናቪን ኩመር ጅንዳል እንዲሁም ከኃላፊነታቸው ተባረዋል ሲሉ የቢጄፒ ሰነዶችና የሚዲያ ዘገባዎች ገልጸዋል ሻርማ ባለፈው ሳምንት በቲቪ በተደረገ ክርክር ነቢዩን ስለ ላሁ ለ ወሰለምንና ባለቤታቸው የምእምናን እናት አይሻ ረዲላሁ እንደ እንደሰደቡ ተገልጿል በክርክር ወቅት በተናገረቻቸው ስድብ ሳቢያ የተፈጠረውን ተቃውሞ ተከትሎ የሻርማ ባልደረባ ጅንዳል ስለ ነቢዩ ለ ወሰለም አሁን ላይ የተሰረዘ ፖስት ትዊተር ላይ መለጠፉ ብዙዎችን አበሳጭቷልም ተብሏል በዚህ ሳቢያ በህንድ ግዛት ለተፈጠረው ግጭት ተጠያቂ በመሆኗ ቃል አቀባዩ እንድትታሰርም ጥያቄዎች ቀርበዋል በኩዌትና በኳታር የሚገኙ የህንድ አምባሳደሮች ስርቡን አስመልክቶ ሀገራት ያላቸውን ይፋ የተቃውሞ አቃሞችን አቋሞችን ለመቀበል ኦድለት ተጠርተው የነበረ ሲሆን የፓኪስታን የውጭ ጉዳይ ሚኒስትር እጅግ በጣም የሚያንቋሽሽ አስተያየት ያለውን ንግግር በማውገዝ መግለጫ አውጥቷል ለክስተቱ የሰጠውን ግብረ መልስም በመግለጫው አውግዟል የውጭ ጉዳይ ሚኒስትር በመግለጫው እንዳለው እነዚህ ፍጹም ተቀባይነት የሌላቸው አስተያየቶች የፓኪስታንን ህዝብ ብቻ ሳይሆን በአለም ዙሪያ የሚገኙ በቢሊየን የሚቆጠሩ ሙስሊሞችን ስሜት በእጅጉ ጎርቶ በእነዚህ ግለሰቦች ላይ ቢጄፒ ለመስጠት የሞከረው ማብራሪያ የዘገየና የሐሰት የዲሲፕሊን እርምጃ ያለ ሲሆን በሙስሊሙ ዓለም ያደረሱትን ስቃይና ህመም ሊቀንስ የሚችል አይደለም የኳታር የውጭ ጉዳይ ሚኒስትር የህንድ አምባሳደርን ጠርቶ ይፋዊ ማስታወሻ ያቀረበ ሲሆን የኳታር ግዛት ያለውን ቅሬታና መሰል አወዛጋቢ ንግግሮች ሙሉ በሙሉ ውድቅ ያደርጋል ሲል መናገሩን ኪኤንኤ የዜና ወኪል ዘግቧል የቢጄፒ መግለጫ ና መታገድ በመልካም እንደምትቀበለው የገለጸችው ኳታር ነገር ግን የህንድ መንግስት የተፈጠረውን ክስተት ገልጾ ይፋዊ ይቅርታ ሊጠይቅ እንደሚገባው ገልጻል የህንድ መንግስት እነዚህን ስድቦች በአስቸኳይ እንዲያወግዝና በአለም ዙሪያ ያሉትን ሙስሊሞች በሙሉ በይፋ ቅርታ እንዲጠይቅ የኳታር መንግስት ይጠይቃል ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ ማጅድ መሐመድ አልአንሷሪ ተናግረዋል ኩዌትም በተመሳሳይ የህንድ አምባሳደርን የጠራች ሲሆን ኩዌት የቢጄፒ ባለስልጣን የተናገሩትን ንግግር በመቃወምና በማውገዝ የተቃውሞ ማስታወሻ ለአምባሳደሩ ማስረክቧን ሮይተርስ ዘግ ከተባበሩት መንግስታት ድርጅት ቀጥሎ በአለም ሁለተኛው ትልቁ ከ1.8 ቢሊዮን በላይ ድምር አባል ያለው የበይነ መንግስታዊ ድርጅት የሆነው የእስልምና ትብብር ድርጅት እንዲሁ ውግዘቱን በይፋ ገጿል የእስልምና ትብብር ድርጅት ጠቅላይ ሴክሬታሪያት በቅርቡ በህንድ ገዢው ፓርቲ ባለስልጣኑ በነቢዩ መሐመድ ላይ የሰነዘሩትን ዘለፋ አስመልክቶ ጠንካራ ውግዘቱን ገልጿል ሲል የ57 አባላት ያሉት የመንግስት ድርጅት በመግለጫው ክስተቱን ነቅፏል ሳውዲ አረቢያ በተመሳሳይ ስድቡን ያወገዘች ሲሆን ቃል አቀባዩ የሰጡትን አስተያየት ስድብ በሚል ቃል በመግለጽ ለእምነትና ለሃይማኖት መከበር ጥሪ ማቅርቧን የውጭ ጉዳይ ሚኒስትር መግለጫ ገልጿል መቀመጫው ደልሂ ያደረገችው ጋዜጠኛ ሳባ ናኪቪ ለአልጀዚራ እንደተናገረችው ቢጄፒ ከዚህ ቀደም በህንድ ውስጥ ባሉ ሙስሊሞች ላይ ጥላቻ በመቀስቀስ ፖለቲካዊ ጥቅም አግኝቷል ብላለች የአሁኑ ተግባር ግን ትልቅ ዓለም አቀፋዊ ዋጋ የሚያስከፍለው ነው ስትል ገልጻለች ህንድ ከዓለም ትልቅ ሙስሊም ህዝብ አንዷ ነች ስለዚህ እዚህ ህዝብ ላይ ምን እየተካሄደ እንደሆነ አሁን አለም ሰምቷል ስትል ተናግራል ኦህድለት ባወጣው መግለጫ ቢጄፒ ሁሉንም ሃይማኖቶች እንደሚያከብርና የትኛውንም ሃይማኖታዊ ስብናዎችን መስደብ አጥብቆ ያወግዛል ብሏል የባህራትያ ጃናታ ፓርቲ የትኛውንም ክፍል ወይም ሃይማኖት የሚሳደብ ወይም የሚያዋርድ ማንኛውንም አስተሳሰብ በጥብቅ ይቃወማል ቢጄፒ እንደዚህ አይነት አስተሳሰብ ሰዎችን ወይም ፍልስፍናን አያራምድም ሲል ፓርቲው ተናግሯል የህንድ ህገ መንግስት ማንኛውንም ዜጋ የፈለገውን ሃይማኖት የመከተል ማንኛውንም ሃይማኖት የማክበር መብት ይሰጣል መግለጫው የሁለቱም ፓርቲ ሹማምንት የስድብ ንግግርንም ሆነ የቅጣት እርምጃ ግን በቀጥታ አልጠቀሰም በአረብ ሀገራት የሚገኙ የማህበራዊ ሚዲያ ተጠቃሚዎች ህዝበ ሙስሊሙ የህንድ ምርቶችን እንዳይጠቀም ጥሪ አቅርበዋል በህንድ በእስልምናና በሙስሊሞች ላይ ያለውን ጥላቻ መባባሱንም አውግዘዋል ህንድ የፈረንሳይና ቻይናን ፈለግ በመከተል ኢስላማዊ ጥላቻን በማስፋፋት ላይነች ሲሉ ከሰዋል በሚያዚያ ወር የዩኤስ አለም አቀፍ የሃይማኖት ነፃነት ኮሚሽን የዩናይትድ ስቴትስ የውጭ ጉዳይ ሚኒስተር ህንድን ከሃይማኖት ነፃነት አንጻር ልዩ ትክሮት የሚስቡ አገሮች ዝርዝር ውስጥ እንዲያስገባ ለሶስተኛው ተከታታይ ዓመት አሳስበዋል ገለልተኛው የሁለትዮሽ ቡድን ህንድን ስልታዊ ቀጣይነትና ከባድ የሃይማኖት ነፃነት ጥሰቶች እየፈጸመች ነው ሲል ከሰዋል በአመቱ ውስጥ የህንድ መንግስት ሙስሊሞችን ክርስቲያኖችን ሲኮችን ዳሊቶችን ሌሎች አናሳ ሃይማኖቶችን ባሉታዊ መልኩ የሚነኩ የሂንዱ ብሔርተኝነት አጀንዳዎችን ጨምሮ ፖሊሲዎችን ማስተዋወቅና መተግበሩን ጨምሯል ሲል የኮሚሽኑ አመታዊ ሪፖርት ላይ ተናግሯል የፓኪስታን የውጭ ጉዳይ ሚኒስትር በመግለጫው በህንድ ሙስሊሞች ላይ የደረሰ ያለው አስደንጋጭ የተቀናጀ ጥቃትና ጥላቻ በጣም ያሳስበኛል የፓኪስታን የቀድሞ ጠቅላይ ሚኒስትር ኢምራን ካሃን የሞዲ መንግስትን ከእስልምና ጥላቻ ፖሊሲው ጋር እንዲኖር ተፈቅዶለታል በማለት ውዝግቡን አጠናክረውታል የኳታር ረዳት የውጭ ጉዳይ ሚኒስትር ሎልዋህ አልኸጠር በብዝሃነትና በአብሮ መኖር ትታወቅ የነበረችው ሀገር የእስልምና ጥላቻ ንግግር አደገኛ ደረጃ መድረሱን ተናል በህንድ ሙስሊሞች ላይ የሚደረገው የጥላቻ ንግግር በይፋ ሊወገዙ ይገባል ሲል አልኻታር ተናግሯል ይህንኑ በተመለከተ አለም አቀፍ ሙስሊሞች ድርጊቱን እያወገዙት ይገኛሉ ሃሩን ሚዲያ ይህንን በማስመልከት ያዘጋጅንላችሁ ትንታኔ ይህንን ይመስል ነበር ወሰላሙ አሌይኩም ወራህመቱላ ወበረካቱ